በማዕከላዊ ሞዛምቢኳ የማኒካ ከተማ የምትገኘው ይህች የ11 ዓመት ታዳጊ የአራት ወራት ነፍሰ ጡር ነች። ለደህንነቷ ሲባል ስሟን መግለጽ ያልፈለገችው ታዳጊ ያስገድዶ መድፈር ጥቃት ደርሶባት ያለ ፈቃዷም እንድታገባ የተደረገች መሆኗን ታስረዳለች። I was at my mother's house. He arrived, broke down the door and በግዜው እናቴ ቤት ነበርኩ። ከስፍራው እንደደረሰ በሩን ሰብሮ ገባና እኖርበት ከነበረው ከዝምባብዌ ወዲህ ወደ ሞዛምቢክ ይዞ ይመጣ። ከዚያም አስገድዶ ደፈረኝ። ድንግልናዬን ገሰሰኝ፣ አጸነሰኝ። በሞዛምቢክ ዝቅተኛ የጋብቻ ዕድሜ 18 ነው። ይሁን እንጂ ባለፈው የሐምሌ ወር የሀገሪቱ ብሔራዊ ስታትስቲክስ ተቋም ይፋ ያደረገው አዲስ ጥናት ውጤት ከዐሥር ሴቶች አራቱ ያገቡት ለአቅመ ሔዋን ከመድረሳቸው አስቀድሞ መሆኑን አመልክቷል። እነዚህ ያለ ጊዜያቸው የተፈጸሙ ጋብቻዎች አብዛኛውን ጊዜም እርግዝናን ያስከትላሉ። እንደ ጥናቱም ዋቢነት ያለ ዕድሜያቸው እንዲያገቡ ከተገደዱት ልጃገረዶች ውስጥ 3% ያህሉ ገና በ14 ዓመታቸው እናት ይሆናሉ። ፖኒ ፍራንሲስ እንደ አውሮፓውያን የዘመን አቆጣጠር በ2021 ዓመተ ምህረት በጊዜው 16 ዓመቷ ነበር ካገባት ሰው ለመላየት ተወስናለች። ባለቤቷ ግን የመላየቱን ሐሳብ ስላልተቀበለ ሊያስገድላት በመወሰን ከጥቃት ፈጻሚዎች ጋር ተዋዋለ። ሎጎ ዋንዲዮ ሳይዲካ ሳጎ ዶች ሚኒናሽ ኖሺያምሽ When I left the house to go to the school alongside two girls We saw two men in the ኮለቲ ሴት ጓደኞች ጋር ሆኜ ወደ ትምህርት ቤት ለመሄድ ከቤት እንደወጣው ሁለት ትልልቅ ሰዎች ከመንገዱ ዳር ቆመው አየን። አንደኛው ሸሚዙን አወለቀና ይዞት የነበረውን ስለት ሸፈነበት። ከእርሱ በእድሜ አነስ ያለው ግን ያዘውን ስለት አሳየን። ሁለቱ ልጃገረዶች መሄድ ይችላሉ አሉን። እኔ ግን ድቆይ ያደረጉኝ ጥቂት እንደቆየሁም ማሰብ አደረኩና መሮጥ ጀመርኩ። ያስኳቸውንም መጻፍትና ስክሪፕቶች በሙሉ ጣልኩኝ። ከዛም ያዙኝና በስለት ወጉኝ። አንድ አይኔ ላይ ነበር ይወጉኝ። በዚህ የተነሳም አሁን የማየው በአንድ አይኔ ብቻ ነው። ፍራንሲስ የደረሰባት ጉዳት እጅግ ከባድ ስለነበር መራመድና መናገር እንደ አዲስ መማርና በሰዎች ላይ ያላትን ማመኔታ መልሳ ለማግኘት ራሷን ማሸነፍ ነበረባት። ጥቃቱን የፈጸሙባት ሰዎች ባለፈው የሰኔ ወር በፍርድ ቤት ሲፈረድባቸው ይህም ድል የፍራንሲስ ብቻ ሳይሆን ያለድሜ የሚፈጸመውን ጋብቻ ለማስቀረት ለሚታገሉ ሁሉ የተገኘ ነው ሲሉ አንቺያ ሙሊማ ያስረዳሉ። ሙሊማ እንደ ፍራንሲስ ያሉ ከደረሰባቸው ጥቃት በማገገም ላይ ያሉ ልጃገረዶችና ታዳጊ ወጣቶችን የሚደግፈውና የሕግ አገልግሎትም የሚሰጠው ለሙዚቃ የተባለው ድርጅት አስተባባሪ ናቸው። It was one of the positive things that 2023 brought us. 2023 ካመጣልን መልካም ነገሮች አንዱ ነበር። ለሌ ሙዚቃ ምስጋና ይግባውና ፍርድ ቤቱ ያዝነውን ጉዳይ ተቀብሎ ይህች ልጅ አገረድ በሕግ የመዳኘትና ፍትህ የማግኘት መብቷ እስኪረጋገጥ ድረስ መታገል ችለናል። ሙሊማ አያይዘውም ድህነትና ባህላዊ ደንቦች እንዲሁም የጋብቻ ሕጎች በአግባቡ ያለመተግበራቸው ሞዛምቢክ ውስጥ ያለድሜ ጋብቻን ተከትሎ የሚመጡ ችግሮችን ይበልጥ አባብሰዋል ይላሉ። አንዳንድ ጊዜ ያለድሜያቸውን እንዲያገቡ ተገደው ድርጅታቸው ለሙዚቃ የሚታደጋቸውን ልጃገረዶችና ታዳጊ ወጣቶች አንዳንዴም በጥሎሽ መልክ ለሚሰጣቸው አለያም እዳ ካለባቸው ለዚያ መክፈያ የሚሆን ገንዘብ ለማግኘት ሲሉ ወላጆቻቸው ራሳቸው ነኝህን ጨቅላ ታዳጊዎች ከነሱ እድሜ የትናይት ከሚበልጧቸው ሰው ጋር ተመልሰው እንዲኖሩ እንደሚያስገድዷቸው ሙሊማ ያስረዳሉ። ከሰ ፋሚሊያ ተጓለሽታምሽ አኩ we are following the situation with the parents አሳልፎ የሰጧቸው እነሱ በመሆናቸው አሁን ከወላጆች ጋር በመሆን ሁኔታውን እየተከታተልን ነው። ብሔራዊ አሃዛዊ መረጃዎች እንደሚጠቁሙት ሞዛምቢክ ያለድሜ ጋብቻንና እርሱን የሚከተለውን ያለድሜ እርግዝና ለማስቀረት አመታት የዘለቀ ጥረት ብታደርግም ሁለቱንም ችግሮች በቅጡ ለመቅረፍ ግን አሁንም ገና ብዙ ይጠብቃታል።